القاني يشي القوني كزي من مسكرو نجار بنور إنك جين كاني أو إني أمو نزيغا هوسبيتال غبيتشي أنتي جفيت على بشي كذبوا على أنتي تشان شيء لشي مي دمش يتدبى لك أنا تبلو يا أدرش تمر مرسى بالولة تنيا سمر مر إنتاجنا على مسمار التجنيم كذبوا على بزي بشتا مكينات كانسر النج سكر أنتي ياهوني قال لي شالي تبيه ولا تنيا إنتاجنا بيك أنو تمر مري تبالكون على مر مر بيه إزي يا تشان على نسلايو إزي حكيم يا الله لمن إزي حكيم بيت ينقل على لوبيه كتتاون بيروب تنسچا زيغبون غبيچه او هواراو انن اغينتو تليولين كزي باشتا كانسر كغفيت كسكر نطا هونشال بلو راسو اغينتو انن انتنا درغن كزي بالا مسكري نغه هدش طوات تمرمرش متش مسكراش نو متجي سيلين تمرمر زيغا هوسبيتال اجي تمرمر نطنش دمش من ملم بذاتي ملم من لغيتا للتا چبچبا سي دس يالو سو يسوس غيتا نو انغدي دكتوروچ كانسر علبش بلوشال كانسر سكر سكر دم غفي دم غفي ازي بوتا متاش يا اغزابير سو صليلش يجينا تمرمر يالش هيدا ستمرمري دكتوروچ منالوش دكتوروچ دمش من ملم مانچ زمبلاش يجي تبالكو تمرمرن ولايتا سودوش لغيتا قوماچو بغراچو كبر امطوستي ሁሉም ሰው በግሩቅ ቆሞ ለጌታ እልልታ ጭብጨባ ያመጣል እስቲ ኢየሱስ ጌታ ነው እንግዲህ ካንሰር ግፊት ስኳር በአንድ ቃል አጠገብ ያለውን ገፋ አድርግና ካንሰር በለው ስኳር በለው ግፊት በለው በአንድ ቃል ወደዚህ ቤት ስትመጣ መልስ ይዛ አይደለም ጥያቄ ይዛ ነው የመጣችሁ ካንሰር ታምሻል ተባለች ደም ግፊት አለብሽ ተባለች ስኳር አለብሽ ተባለች ወደ እግዚአብሔር ሰው ጋር መጣች አንድ ትንቢት ተናገራት ከዚህ ደቂቃ ጀምሮ ስኳርም የለም ግፊትም የለም ካንሰርም የለም አላት እንደውም ያላት ሌላ ጊዜ አይደለም ነገ ይጅና ተመርመረሽ ለምስክርነት ነው ያላት ሄዳ ስትመረመር ስኳሩም የለም ካንሰሩም የለም ግፊቱም የለም ብሏታል ለጌታ ጨውጨው እስቲ በርሳ ዶክተሮች ነፃነሽ አው ነፃነሽ ብለውኛል ሌሎች እንደነ ያሉት እንደ የሚያማቹ ከስኳር ከምኑ ከቫይረስ ከራስ ምታት የሚያማቹ ካላችሁ ከዚህ በኋላ ሐኪም ቤት አትሂዱ ቀጥታው ሐዋራው ጋር መጣችሁ ለመዳን እግዚአብሔር ሐኪም ነው እግዚአብሔር ዶክተር ነው ኢየሱስ ዶክተር ነው ኢየሱስ ዶክተርነት ከዚህ በኋላ ይነቅሻለሁ እናንተም አውቃችሁ እንድትድኑ ያው እግዚአብሔር እንድታውቁ ነጻ እንድትወጡ ከበሽታ ከምኑ ከአጋና ከአጋጋንን ነጣ እንድትሆኑ መስክራለሁ ሐዋራን እግዚአብሔር ከዚህ የበለጠ ይስጠው ጸጋ ይስጠው ከዚህ እንቅፋት ነጣ ያውጣው እኛ ቤታችን እንደወንድም እንዳባታችን እናያለን እሱ ደሞ እኛን አያውቅም እኛ ዛሬ እሱ ጋር እንደኖርኩ መስለዋለሁ እሱን ሁሌ በቻናል በስለማይ ያው የበሰው ነው የሚመስለኝ የቤት ወንድም ታናሽም ይሁን ታላቅ ወንድም ነው የሚመስለኝ ያው በዛ በጸጋ አባት ነው ለኛ ነጣ አድኖናል ነጣ እግዚአብሔር እሱንም ያገልግል ነጣ እሱን ቤቱንም ልጆችንም ባለቤቱንም ነጣ እግዚአብሔር ያስቀምጣላችሁ ጸጋ ይስጣውላለሁ ከዛ በኋላ ለጌታ ጨብጨቡ እስቲ ስኳር ግፊት ካንሰር አለ አዶክ ደጋርሰ ኮይም ጋርሰ አኪመሪ መረመርም ሲክ አንተ ዞሚና ኪኪ ዘቡጉም ተጋርሰ ያው ኢን ማድን ደዳኪ ኢታአና ሳቢድ ኤሪ ማልሽ ዝክስደ ሳቢድ ኤትን ኮዶግዲክ ኢቶ ኩርሻ አረከኒ ኤደ ብሪ ወፋይደ ኢምካ ጋርድ ካለር ደጋስቶ ካሻይት ሐዋራውስ እንደካይድት ወካም ፈጨዘ ዳም ተባብዶጋ ወም ዳክሽ ዳብዶጋ ሳብር ከረም ፈጨዘናት ካንካን ኢቶ ኩራ ደግተ ጋዲ ለጌታ ጨብጨብ እስቲ እሺ ኢታ ያድራክ ኢታ ያድራክ ጂንካንክቲ ናምስ ታደሰ እሸቶ ጋርዳ ያው ጂንካ ዙራንክ ተጋይንቲ እጀን ያመመኝ አዲስ አበባ ገስታውስ ገብቼ ነበርኩ ከዛ ገስታውስ እንደገባው ቀጥታ ምንድነው እግዚአብሔር ሰው መጣው ምንድነው ሚያሚ እጀ ያማልኩና ያብጧል ቀጥታ ኮት ነው ለበስኩት ኮት ውስጥ እንዲ ደብቀ ነው አድኩት መንገል ላይ በቃ እንዳለ በመከና ይድኩ በጣም ያቸገረኝ እንዳው የግድ ነው ደረስኩት ቀጥታ ምንድነው እንተዘጠ ጭራሽ በቃ እንዳለ አኪም ቤት ወላይታ ወይም አዲስ አበባ ላይ ተመርመር አጥንት ካንሰር እንዳይሆን አንተ ለምን ነው የምትቀልደው ምናምን አክባብ ያሉ ሰዎች እንደዚህ ያሉኝ አንተ አካል ላይ ጉዳር ከመደርሰው አዲስ አበባ ይድና አጥንት ስፔሻል ወይም ወላይታ ላይ ተመርመር ነው ያለኝ
ina katita akim bet alga bambiye katita yoda Israel dansa gestaus no gabaut adisama malen nau kazan saat isu minimal alam tafawisal belo zait amaranna lemisgana inne gana yuno alau bazan saat minim tafa minim ande nagare alam beter ku lagi thand swaach abe chavalisti bazan saat tafatanya ane malatno balabetanim inem rasi aun bezi bashta izila iskiders ni adarrasanau brase tifatnu malanno ine bazan saat qale gabawtu rasu salders kechigroch miknat kemengedu riqete tenassa betekristan mesra biye qale gabawtu iskaun aladarasku aun maladarasku malanno be egzabierin sira lemannims gilt saladen sanadarg bebetach animmelesim aun mogonoche etilik sira no inya waga sankafil gurumiye ወይ ለሳት ለመቆጠብ ያክል አሁን ዲ ያው ለመሰለኝ በጣም ደስ ስለአለ ባለቤቴ ቢትሙት ምን አድርግ ነበር እንኳን ተፈውሳለች ደስ ብሏቸው አሁን ምክንያቱም ትናንትና ለመስክርነት በወጡበት ጊዜ ስለሌለ ለነገ ያልኳቸው እኔ ነኝ አሁን ትናንትና እዚ ለማደር የሚያስፈልጋቸው ገንዘብ አልነበራቸው ግን እሱ እንደዚህ ይላል እኔ ሳልመስክር አልሄድም ራባችንም እናድራለን ብዬ አደርኩኝ ዛሬም ቁርስ እንደዛለው ሻይ ነው የጠጣነው አሁን ደስ ብሏቸው ነው እነሱ ያወሩ ያሉት ራሱን ተፈውሻለሁ ያላለ ምን እሱ ከባድ የሆነ ያጥንት በሽታ አለበት 2000 ነበር 2014 2014 ላይ ነው ተፈውሳል አንተ አዎ ተፈውሻለሁ ሲጃቹን ከፋርጉና ድንቁ ኢየሱስ ድንቅ ያደርጋል ባለስ አንድ ነገር ልንገራችሁ እሱ ያመማት ካንሰር ዶክተር ጋር ብትሄድ የመጀመሪያ ደረጃ ይልሃል ሁለተኛ ደረጃ ይልና አራተኛ ይልና በቃ ይልሃል በቃ የመጨረሻ የዶክተሮች መልስ አራተኛ ደረጃ ሲደርስ ካንሰር የመጨረሻ ነው ኦሬዲ ካንሰር ማለት የብዙ ሰዎች ህይወት የሚበላሽበት ብዙዎች ባጭር የሚቀርበት በሽታ ነው እቺ ሴት ወደዚህ ቦታ ስትመጣ እግዚአብሔርን ተማምና ብቻ ነው የመጣችው ሲመጡ ምንም ነገር የላቸው በባዶነታቸው አምነው መጥተዋል አምነውት የመጡት ጌታ ደግሞ አላሳፈራቸውም ካንሰር ግፊት ስኳር ሶስት በሽታ ከሷ የተፈወሰችው ይሄ ሰው ደግሞ 2014 ዓመተ ምህረት አዲስ አበባ ገስታውስ ገብቶ ከባድ የሆነ ያጥንት በሽታ አለበት በዚህ የተነሳ ስፔሻሊስቶች አይተውት እስከ ካንሰርነት ድረስ ይደርሳል ተብሎ የነበረ ጉዳይ ነው ጸለየለት የተፈወሰው ይሄ ጻል ልጅ እንደምናቀው ደግሞ ለሁለት ዓመት ያክል አይራመድም እስኪብርቶ መጻፍ አይችልም ትምርት ቤት መሄድ አይችልም ከዚህ እስከዛ መራመድ አይችልም የዛሬ 3 ቀን 4 ቀን አንተ ጋር ገቡ ተጸለየለት እሱም ተፈወሰ እሷም ተፈወሰች ደስ ያለው ጌታን ለልታ ጭብጨባ ያከብራል እስቲ ስሜ አሽናፊ አልታ ይባላል አገሬ የወላይታ አዋሪው እነሱ አከባቢ ነው ሆብቻ ነው እኔ ያለው 12 ዓመት ሆኗል መከልካያ ነው ያለው ከአገር ከወጣ ቆይቻለሁ እና ብዙ ቦታ ዞሬ ሶማሌም ክሊን ነበርኩት አሁን ብላቴ ማሰልጠኛ ነው ያለው በጣም ከባድ ነገር ነው ለሶስት ዓመት ባለቤቴ መውለድ አችትኝን ተብላ ብዙ በቃ ታቃላችሁ በሰው ወሬ በሰፈር ወሬ በጓደኞች ወሬ ተገፍታ አልቅሳ ብዙ ታስፋ ቆርጣ ነበረች ከዛ በኋላ በስክሪን ሲጸል ነበር ሐዋርያው ምርኮ ይመለሳል የጭንጋፋ ዘመን በቃ ከዚህ በኋላ ማውጣት ይሆናል ፍሪያመት ይሆናላችሁ አለ አሜን አልኩት ጆኪ ሃይላንድ ፈልጋጣው በጆኪ ውሃ ቀረብኩና አመን ሲል እንደማብራት ነዘረኝ ከዛ በኋላ ጓዳ ነበረች ኩሽና ላይ ጎትቻ መጣውና ውሃ አጠጣው ከዛን ቀን ጀምራ ጸነሰች አሁን 7 ወር ነው ለጌታ ለልታ ጭብጨባ እስቲ ሁሉም ሰው እስቲ በግሩ ቆሞ ጌታን ያክብር እስቲ አክብሩት እስቲ እን ጌታን ኢየሱስ ጌታ ነው እንደቆማችሁ አንድ ነገር መናገር ፈልጋለሁ እንደቆማችሁ ቀድም እንደዚህ ብሎኛል ባለቤት ስንት ጊዜ ጨንግፎባታል አራት ጊዜ ጨንግፎባታል ከጸሎቱ በፊት የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ በሚዲያ የጸለየ ያለ በቲቪ አሜን ቢየወሰርኩኝ በጆክ ውሃ ቀዳውኝ ካለችበት ከጓዳ ጎትቻ መጣዋት ውሃውን አጠጣዋት አሁን የ8 ወር የ9 ወር እርጉዝናት ይያለ ነው ለጌታ አጨብጨብ እስቲ ሌላ ምንድነው ባለፈው ባለታ እዚህ ምዝጋና ፕሮግራም ነበር መጣው ከብላቴ ፍቃድ ማልጠየኩም ምንም አልጠየኩም ቀጥብዬ በጫካ ወጥቼ መጣው ከመጣው በኋላ ታች ፕሮግራም ተካፈየ እዚህ ጋር ጋሳውስ ነበር ጋሳውስ ገባው ለ12 አመት እንግዲህ ወታደር ቤት ነው ያለው ሲራ ከባድ ነው ይታወቃል ከዛ ለካ እኔ ቀጥታ ሲገባ አንተ ከወታደር አይደለም አንተ ነብይ ነህ ከኔ ጋር ጋና ብዙ አገር ዞሬ ታገለግላለህ አለ እየው ማገኑ አጽፊያ ላይ ቀባኝ ከዛ በኋላ ሄርኩት አሁን አንድ ቃል ሲናገር ወንበሩ አይችልም ሰው አከባቢ ላይ ማለት ነው ስለዚህ አሁን ማለት የምፈልገው ሐዋርያው አንተን ከኔ ሀገርም ከሌላ ቦታም ከኢትዮጵያ ላይ እግዚአብሔር ያነሳ አምላክ በጣም ታላቅ ስራ እነሱ ጀመር ሳውቀብቷል አይደለም
አንተ ማለት ብዙ በመጽሐፍ ቅዱስ ሲናይ ዳቃ መዝሙርት ማለት ከእግዚአብሔር ጋር እዚህ ትምት ይወርሰርክ ምድር ላይ እግዚአብሔር ወርዶ 40 ቀን 40 ሌሊት ሲጸልይበት ሲጾምበት አብረ የነበርክ ሰው ነህ እንጂ ከዛ በኋላ የተወለደ ነብይ አይደለም እኔ ስለዚህ ድንቅ ስራ ነው ባንተ ላይ የሚገለጸው መመታቱ ደግሞ በጣም አሪፍ ነው ለአማኞች የማነቃቂያ ነው ከዚህ በኋላ በኃይል በስልጣን ትገለጣለህ ያልደረስክ ቦታ ትደርሳለህ በክንፍ ትበራለህ የጌታ ስም ብሩክን አሁን የሚፈልገው ድጋሜ አይን እንዲከፈት የኛ ጀማ አለ የኛ ግሩፍ አለ እግዚአብሔር ከዛ ለቃቅመው አውጥቶ ሌላ ስራ ይቅብርም ሌላ ደሞዝ ይቅብር ቤተ ቢጠርቅ እዚህ መኖር ፈልጋሉ ስለዚህ አንድ ነገር በለኝ አመሰግናለሁ ግሩሚየ ወይ አንድ ጉዳይ በለኝ ያለ ነው አዎ ስልኩን ትይዛለ ስሙን ትይዛለ አብረን ጾማለን አብረን ጸልያለን ከግሩፎች ይወጣና ለዓለም ይገለጣል አሜን ያንተ ግሩፎች እዚህ አሉ ብዙ ጊዜ አሉ አሁን እዚህ መጣ ተደብቀ ነው መጣው ግን ማት ሰው የደወለ እኔ ደግሞ በተደጋጋሚ ራያ ያየው መጣና ሐዋርያ ጋር ያግስ ታይኖ ሲያይ አጋፔስ እንተኛው ግዜ ጋር ኪስ ግዳና አጋፔስ እንተ እዩ ገዲያ ነደን ነግ ኒው ኡሻቻው ያን ኃይለኛ ፓወር ደስ እቀለን ተጋርሳ ዛይት ያቀበልስ ዲጋማ ኤትራስ ላይ አድርገ ነው ምተኛው ትራስ ላይ አደርጋለሁ የሚያው ነገር ካንተ ጋር ነው የሚለው ካንተ ጋር ነው የሚያድረው ሲቀባ ሰው ሲታረክ ብዙ ከተማ ሲዞር ነው የሚያየው አሁንም አሉ ፎቶን ጥቻለሁ እግዚአብሔር አላማ ስላለ ብዙ ትብታለ እንዲወጡ ፈና ወደዚህ ደስ ያለው ጌታ ነው ያክብርስቲ አሁን እንዲህ ነው የምትሆነው እጥፍ እንዲሆን ላንተ አንድ ብቻ ይበቃ ተወሶ ሆናች ማቻ ታኩራ ለጌታ እልልታ ጭብጨባ ክብርስ የሚገባው እሲ ጂን ከፈሪሳንክ እሲ ከዚህ በኋላ በሲያንክ በኢየሱስ በሲያን በኢየሱስ እቀበላለሁ እገለጣለሁ አልቀመጥም አልሰወርም በኢየሱስ ሆነላችሁ አራ ዘመን ደርሷል ያ ሁለቱም ስጠፈታው ሁለቱም ስጠፈ በክብር በኃይል ደሞ ይሳካል ያው ዘመን ደርሷል ይሁንልክ እኔ ግን ባንተ አዲስ አማስ ገባ ያዩኝ አዲስ ቀበቶ ያዩኝ ያው በጌታ ፊት በጌታ በኢየሱስ አይኖች ይከፈተው ታሪክ ተቀየረ ለጌታ እልልታ ጭብጨባ ደስ ያለው ክብር ያመጣል እስቲ ስሜ አፍታሙ ተወሩ ባላለው ከዚህ ከሶዶ ነው ከዚህ ከሶዶ አሮጌ አራዳ ነው እና የተደረገልኝ ያው በአንድ ነው እዚህ ጋር የተደረገልኝ ዛሬ አንድ ተብሏል ያው አንድ የኔም ደሞ አንድ ሆኗል ዛሬ የዛን ቀን ማለት ነው እዚህ ጋር አንድ ላይ ለመጸለይ እዚህ ጋር መጥቼ ቁጭ ይያልኩ ይያለው አዋሪያው ገብቶ እየጸለየ ይያለ ዛሬ ምርኳቹ ይመለሳል ምርኳቹም 3 ቀን ሳይሆን ዛሬ አንድ አይደለም አዎ ዛሬ አንድ ነው በአንድ ነው አሁን ደሞ ይሆናል አለ ከዛም በኋላ አሁን እነዚህ ቁጭ ብዬ ቃል እየሰማው ይያለው ነው ስልክ የተደወለልኝ ቀጥታ ተደወለልኝ የት ነው ስል እኔ እዚህ ግቢ ውስጥ ጸሎት ላይ ነኝ ያለሁት እስከዛ እንመጣለን አሉና ልጆች ያው መሬት ጉዳይ ነው 4 አመት ከ 6 ወር የለፈውበት ነው 4 አመት ከ 6 ወር ለፍቼ በአንደኛው ቀን ነው ይሆነልኝ ይሄ ምንድነው በጸሎት አይል ነው አዋሪያ ጸለየልኝ ከዛም በኋላ ሆነልኝ ከሰዓት በኋላ ለምሳ ወጣውና እዚህ ጋር እንደሱን አናጋግሬ ከነሱ ጋር ጨረስኩ ከዛም በኋላ በእጄ ውስጥ ብር ሲገባ ነው እዚህ ጋር ማመጣው ብዬ ከትላንት ወዲያ ያው በእጄ ውስጥ ብር አልገባም ከዛም በኋላ ወዲያው ዛሬ ብር ገባልኝ ያው 10000 ለቤት መስሪያ ሆኜ መጥቼ ይጀመርቻለሁ